ሰላም ሰላም፣ ጤና ስጥልኝ። የማትስ ኮሚቴ ቤተሰቦች እንደምን ቆያችሁ? ዛሬ ደግሞ ይኸው በ26ኛ ክፍል እንደገና መጥቻለሁ። ይህ 26ኛ ክፍላችን ደሪቫቲቭ ላይ ፎከስ ያደርጋል። ፈርስት ደሪቫቲቭ ከታምብኔሉ መግቢያ እንዳያችሁ ፈርስት ደሪቫቲቭ ነው። እንግዲህ ለተከታታይ 26ኛ ጊዜ ነው ልጆች ደብል ደብል የሰራንበት አለ። ይህ ሁለት ጥያቄ እንጠብቃለን፣ እንዲሁ ሲንግል ብቻ አንድ አይደለም። ነገር ግን ደሪቫቲቭ ላይ ማየት ያለብንን ነገር እዚህ ጋር አነሳለሁ። ስለዚህ 26ኛው የደሪቫቲቭ ፓርት ነው እና ደሪቫቲቭ ወደ ሁለት የሚጠጉ ጥያቄዎች እንጠብቃለን። አመጣጡ ምን ይመስላል? እነዚህን እንግዲህ ከ2014-15 ጥያቄ ጀምሮ እንደተለመደው 2012-13 ድረስ ይዣችሁ ሄዳለሁ። 2012-13 ላይ ያለውን እንደ ኮሜንት እንድትሳተፉ ነው የማቀርበው። 2014-13-14ን አቅርቤ እንዴት እንዴት መዳሰስ እንዳለባቸው አመላክታችኋለሁ። ኦልሬዲ በዚህን ሰዓት 50-50 ነው የጥናት መንገዳችሁ መሆን ያለበት። ኮሜንት ላይ እንደጠየቃችሁን ልጆች 50% ማንበብ አለባችሁ፣ ኖቶችን ቴክስት ላይ ያሉ ነገሮችን። 50% ደግሞ የቀናችሁን ውሎ ጥያቄ በመስራት ማሳለፍ አለባችሁ። ለምን? ጥያቄ የምትሰሩበት ጊዜ ነው። ጥያቄ የሰራችሁ ቻሌንጅ ያደረጋችሁ እንደተመለሳችሁ የምታነቡበት እንጂ ንባብ ብቻ የምታነቡበት ጊዜ አይደለም። ጥያቄ መስራት በራሱ ልምድና ኤክስፒሪየንስ ስለሆነ ልጆች፣ እሺ ወደ ስራችን እንመለስ። ይኸውና ፈርስት ደሪቫቲቭ የሚጠይቅ ጥያቄ እዚህ ጋር 57ኛ ጥያቄ ተመልከቱ። ሌት ኤፍ ኦፍ ኤክስ ኢዝ ኢኳል ኤክስ ስኩዌር ፕላስ አንድ ራዲካል ኤክስ ጂ ኦፍ ኤክስ ኢዝ ኢኳል ቱ ኢ ሬስ ቱ ኤክስ ዊች ዋን ኢዝ ዘ ፎሎዊንግ ኢዝ ትሩ ነው የሚለው። ይኸው ሳሜሽን ሰርቶ ፈርስት ደሪቫቲቭ ፕራይም ፕራይም አለው፣ ፈርስት ደሪቫቲቭ ይሰራል። ስለዚህ ምንድን ነው የምናደርገው? ሳሜሽኑን በቀላሉ እንወስድና ፈርስት ደሪቫቲቭን መስራት ነው። እና አንደኛው ጉዳይ ፈርስት ደሪቫቲቭ ነው እያልኳችሁ ስለሆነ ነው። ስለዚህ ከዚህ የሚኖረን ምንድን ነው? አሁን ይኸው ፋንክሽናችን ኤፍ ኦፍ ኤክስ ኤክስ ስኩዌር ፕላስ አንድ ራዲካል ኤክስ ነው። ኤፍ ኦፍ ኤክስ ጂ ኦፍ ኤክስ ደግሞ ፕላስ እንበለው እና ኢሬስቱ ቱ ኤክስ ነው። ለምንድን ነው ፕላስ ያልነው? እዚህ ጋር ተመልከቱ። ኤፍ ፕላስ ጂ ኤፍ ፕላስ ጂ ኤፍ ፕላስ ጂ የሚል የለ፣ አንድ ናት ኤፍ ማይነስ ጂ ያለችው። እና ኤፍ ፕላስ ጂውን ሞክረን ካጣ ነው ወደ ማይነሱ እንመጣለን ማለት ነው። ስለዚህ ተመልከቱ፣ አሁን ኤፍ ፕላስ ጂ ይሄ ነው ያለን። የዚህን ዴሪቫቲቭ ነው የሚፈልገው፣ ፕራይም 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 ያለው ማለት ነው። ዴሪቫቲቭ ፕራይም ስንል ዴሪቫቲቭ እያለ ሳሜሽኑ ይሄን ይመስላል። ኢንዲቪዥዋሊ ዴሪቬት ማድረግ ነው በቃ ልጆች። ኤክስ አሁን ይሄንን ምን ማድረግ ነው? ይሄውና ዴሪቬት ስናደርግ ኤክስ ስኩዌር ዴሪቬት ሲሆን ቱ ኤክስ ነው። ራዲካል ዴሪቬት ሲሆን ዋን ኦቨር ቱ አንድ ራዲካል ኤክስ ነው። የራዲካልን ዴሪቬቲቭ ሁሌም በቃ ሸምድዱ ምላሳችሁ ላይ ኑሩ ብያለሁ። ፕላስ እቺ ግን ኢሬስቱ ቱ ኤክስ ኢሬስቱ ቱ ኤክስ ከሆነ በኋላ ቼን ሩል ነው። ቱ ኤክስ ደግሞ ደሪቬት ስትሆን ቱ ትመጣለች ማለት ነው። ስለዚህ ይህንን ቅርጽ የያዘ ነው የምንፈልገው። እዚህ ኤ ላይ እናገኛለን። ተመልከቱ፣ ቱ ኤክስ ፕላስ ዋን ኦቨር ቱ ሩት ኤክስ ፕላስ ቱ ኢሬስቱ ቱ ኤክስ አለ። በቃ ጨርሰናል። ይኸው ኤ ላይ ያለልን ማለት ነው። ይህን ነው ፈርስት ደሪቫቲቭን መስራት። በቃ እንደዚህ አይነት ነገር መስራት አለላችሁ። ባለፈውም እንዳሳያችሁ ኩዌሽን ኦፍ ታንጀንት ላይ እንሰራን እንጂ ክፍል 25 ላይ ይኸው ፈርስት ደሪቫቲቭ ሀሳብ ነው። ይኸው ተመልከቱ። እዚሁ ደግሞ አሁን 56ኛን ጥያቄ ተመልከቱ። ሌት ኤፍ ኦፍ ኤክስ ኢኳል ቱ ቱ ሩት ኤክስ ፕላስ ዋን ዊች ኦፍ ዘ ፎሎዊንግ ኢንዲኬት ዘ ኢንተርቫል ሴንድ ኢትስ ፈርስት ደሪቫቲቭ ኦፍ ዘ ሪስፔክቲቭሊ ነው የሚለው። ደሪቫቲቭ እና ኢንተርቫል ኦፍ ዲፈረንሽብሊቲ ብለን የምናነሳው ነው። ስለዚህ ይኸው እዚህም ጋር አሁን የራዲካል ደሪቫቲቭ ማወቃችን ይኸው ኤፍ ፕራይም ኦፍ ኤክስን ለማግኘት እቺ ሁለት እንዳለች ነው የምትሆነው። ሁለት ከላይ እንዳለች ትቀመጥ። ይህ ግን ደሪቬት ሲሆን ራዲካሉ ምንድን ነው የሚሆነው? ቱ ሩት ኤክስ ፕላስ ዋን ይሆናል። ልክ እዚህ ጋር ዋን ኦቨር ቱ ሩት ኤክስ እንዳልነው ውስጡ ኤክስ ፕላስ ዋን ስላለ ማለት ነው። ስለዚህ ከዚህ የሚኖረን ሀሳብ አሁን ምንድን ነው? ይኸው ሁለት በሁለት ይጠፋል። ደሪቫቲቫችን ዋን ኦቨር አንድ ራዲካል ኤክስ ፕላስ ዋን እና ኢንተርቫል ኦፍ ዲፈረንሽብሊቲ ማለት የፈርስት ደሪቫቲቭን ዶሜን እንደመናገር ነው ልጆች። ያ ነው ኢንተርቫል ኦፍ ዲፈረንሽብሊቲ የምንለው። ኢን ዊች ኢንተርቫል ዚ ፈርስት ደሪቫቲቭ ኤግዚስትስ እንደማለት ነው። ስለዚህ መተን ትች ጋር ራዲካል ውስጥ ያለው ኤክስ ፕላስ ዋን ግሬተር ዛን ዜሮ መሆን አለበት። ኦሪኳልቱ እንዳንል ዲኒሚኔተር ላይ ነው ያለው ልጆች። ይህ ራዲካል ኒሚኔተር ላይ ቢኖር እዚህ ኦሪኳልቱ ሁሉ እናስገባ ነበር ማለት ነው። ስለዚህ አሁን ከዚህ ኤክስ ግሬተር ዛን ኔጌቲቭ ዋን ነው የሚኖረን። ያ ማለት ደግሞ በኢንተርቫል ኔጌቲቭ ዋን አፕቱ ፖዘቲቭ ኢንፊኒቲቭ የሚል ይሆናል ማለት ነው። ስለዚህ ይኸው ኔጌቲቭ ዋን አፕቱ ፖዘቲቭ ኢንፊኒቲቭ ኤ ላይ አለ። ዋን ኦቨር አንድ ራዲካል ኤክስ ፕላስ ዋን ኤ ላይ እናገኛለን ማለት ነው። ይህን ነው የሚመስለው። በቃ ሌሎቹ ኢንተርቫሎችና ደሪቫቲቮችን ዚች ጋር ዲ ናት የምትቀራረብ የምትመስለው፣ ግን የዲን ምንድን ነው ኦር ኢኳል ቱ ነው የሚለው። ኔጌቲቭ አንድን ይገባላ፣ ኔጌቲቭ አንድ ላይ ደግሞ ዲፈረንሽብል አይደለም ዜሮ ስለሚመጣ አንዲፋይን ነው እና ኢንክሉድ አያደርግም። መልሳችን ኤ ይሆናል ማለት ነው። ይህ 2014-15 መስከረም ጥቅምት አካባቢ የተፈተኑ ልጆች የሶሻል ተማሪዎች ጥያቄ ነው ያሳየዋችሁ። ኦኬ፣ የሚቀጥል ደግሞ እንምጣ። የ2014-15 ለናቹራል ተማሪዎች የመጣው ጥያቄ የፈርስት ደሪቫቲቭ ብቻና ምንም አንሰራም እዚህ ጋር ወረቀትና እስክሪፕቶ አነካም። የእነሱን አይተን ብቻ እናልፋለን።
which one of the following is the derivative of f of x? It's equal to tan x plus 3 raised to x. Yo, tan x derivation x square x. No? Kaza 3 raised to x demo derivation 3 raised to x ln 3. No? Mnal bat yenin mande sari chela chwarzi ba ln x emilo. Just error no, to mistakal no, ln 3 yon al malat no. ln 3 no mi hono. So this x square x ni aza, we have the a la yal. Is the asra mista nyati ak emels. ኤን ምናልባት እስካሁን ተመሳሳይ መልስ እየመለስን ነው ኤ ነውና ይሄን ይመስላል እስኪ ወደ 2013-14 ደግሞ ይጃችሁ ልምጣ ይሁንና 2013-14 ላይ ስለ ፈርስት ዴሪቫቲቭ ከዚህ ቀደም የሰራሁትን ጥያቄ ላለመድገም ነው 25 ላይ ቁጥር 25 ላይ እንደዚህ ተከታታይ ክፍል ከመናይበት ጋር ዘ ፈርስት ዴሪቫቲቭ ሰርተናል አሁን ደግሞ ይሄንን እንድንሰራ ነው ስለዚህ ፈርስት ዴሪቫቲቭ በቃ ዴሪቫቲቭ በሽ ነው እሺ ጥያቄያችሁ ላይ ከአራት እና ከአምስት ያላነሰ ጥያቄ ነው ሚኖራችሁ ይሁንና ከዛ ውስጥ ነው ዛሬ ሁለቱን ያነሳን እንደሆነ እንዲገባችሁ ፈልጋለሁ ስለዚህ ከሁለቱ ዝርያ ውስጥ አንዱ እንደዚህ አይነት ኮንዲሽን ያዘ ጥያቄ ነው ለምሳሌ 65ኛን ጥያቄ ተመልከቱ ይሄ የ2013 ጥያቄ ነው ስለዚህ ከዚህ ጥያቄ ላይ የነን ጥያቄ በደንብ ምንሰራበትን መንገድ አንዴ ላሳያችሁ ተመልከቱ የተሰጠን f prime of 1 ተሰጥቶናል 4 ነው f of 1 3 g prime of 3 5 ሰጥቶናል ዘን gof of prime 1 ነው የሚለው ስለዚህ ምን ማለት ነው ይሄ እንዴ ነው ጠየቀን ይሄውና gof prime of 1 የሚል ላይ ጠየቀን ስለዚህ የኮምፖዚሽን ፋንክሽን ዴሪቫቲቭ እንድታስተውሱ ነው ቼን ሩል ዴሪቫቲቭ እንድታስተውሱ ነው የሚፈልገው እንድታስተውሱ ከሆነ ቼን ሩል ምን ነው f of sorry በgof ብንይ ጥሩ ነው g of f of x ቢኖርን ይሄን ዴሪቬቲቭ አድርጉ ብንባል ዴሪቫቲቫችን የሚሆነው g-ን ዴሪቬቲቭ አድርገን f ዴሪቬቲቭ አይሆንም ታይምስ ማን ዴሪቬቲቭ ይሆናል f ዴሪቫቲቭ ነው የሚሆነው ማለት ነው ስለዚህ እዚህም ጋር መተን አሁን ይሄ አባባል ምን ማለት ነው ለኛ እንዲህ ማለት ነው ይሆንና g prime of f of 1 times f prime of 1 ብለን እንሄዳለን ማለት ነው በዚህ ቅርጽ በx ቦታ ነው በቃ ይሄው 1 1 ይገባው ማለት ነው ስለዚህ አሁን g prime of f of 1 እዚህ ተሰጥቶናል ይሄውና f of 1 ስንት ነው 4 ሶሪ f of 1 3 ነው የተሰጠን ይሄው 3 በf of 1 ቦታ አስገባን ቀጥሎ times ብለን f prime of 1 ደግሞ ተሰጥቶናል ይሄውና f prime of 1 ስንት ነው 4 እዚህ ጋር እናስገባለን ማለት ነው ከዛ g prime of 3 ደግሞ ተሰጥቶናል g prime of 3 ይሄውና g prime of 3 ስንት መጣ 5 ነው ስለዚህ 5 ሲባዛ 4 ውጤታችን ስንት ይሆናል 20 ሶሪ ተጋላርክ ስለዚህ ይሄው g prime of 3 እዚህ 5 ለተሰጠን እሷን ተካናት 5 ሲባዛ 4 ነው ስንት ያለው 20 ያለው ማለት ነው ይሄ ምርጫችን ላይ c ላይ 20 እናገኛለን ይሄ የ2013 14 ጥያቄ ነው ስለዚህ 2013-14 መልስ c ነው ማለት ነው እሺ እንቀጥላለን ወደፊት አሁንም ማንጋ እንምጣ ወደ 2012-13 መጣን ይሄውና 2012-13 ከዚያ ደግሞ ስለ ኢንተርቫል በደንብ ዴቨሎፕ እንድታደርጉ ሰርቼ አልፋለሁ አንዱ ጥያቄ ለእናንተ እንደ ኮሜንት ማቀርበው ነው የሚሆነው ብዙ ነው ያለው በነገራችን ላይ ይኸው ተመልከቱ 24ኛም 25ኛም ጥያቄ ተመሳሳይ ናቸው ዘ ፋንክሽን f(x) - 1 ሬስቱ 2 ኦቨር 3 ኢዝ ዲፈረንሺየብል ኦን ነው የሚለው ኢንተርቫል ኦፍ ዲፈረንሺየቢሊቲ ነው እንደገና እዚህም ጋር which of the following is an interval at which the function f(x) this one is differentiable ነው የሚለው ሁለቱም ተመሳሳይ ናቸው ግን ሂደታቸውን ቻሌንጆቹን ከዚህ እናነሳና አንድ ሌላም ጥያቄ ከፈርስት ዴሪቫቲቭ ጋር የተገናኘ ያለ እሱን ደግሞ ለእናንተ እንደ ቦነስ ትችላላችሁ ትምትሳተፉበት ይሆናል ማለት ነው እንደ ኮሜንት እሺ ልጆች ምንድነው የሚኖረን አሁን ይሄው የዚህን ዴሪቫቲቭ እንሰራለን ስለዚህ የፈርስት ዴሪቫቲቭ ዳይሬክት ስራ ነው ማለት f(x) = x - 1 raised to 2 over 3 አለ ስለዚህ የዚህን ዴሪቫቲቭ ስንሰራ በቀላሉ ከፓወሩ ላይ ነው የምንቀንሰው ልጆች ከማል ላይ ከ2 ኦቨር 3 ጋር ልክ እዚህ ጋር አሁን f prime of x ምንሰራ ከሆነ 2 ኦቨር 3 ይወርድና ከዚህ ከማል ከx - 1 raised to 2 ኦቨር 3 ላይ - 1 ነው የምናደርገው ስለዚህ አንድ ስንቀንስ ይሄ ነገር ኔጌቲቭ 1 ኦቨር 3 ነው የሚመጣ ለምን 3 ይሆናል LCM ወስደን 3 times 1 3 ነው 2 minus 3 ነው - 1 ኦቨር 3 የሚመጣው ስለዚህ ይሄ - 1 ኦቨር 3 ለኛ ምን ማለት ነው አሁን 2 ኦቨር 3 x minus 1 raised to minus 1 over 3 ማለት ምን ማለት ነው ልጆች እንዲህ ማለት ነው ለኛ 2 over this 3 this one is cube root of x minus 1 ማለት ነው ለኛ ስለዚህ 1 over 3 ወርታች የወረደበት ምክንያት ኔጌቲቭ ስላለው ነው ታች አወረደናል ስለዚህ ደግሞ over 3 cube root ይሰራልናል አሁን ይሄ cube root ስለሆነ እዚህ ራዲካል ውስጥ ኔጌቲቭ መግባት ይችላል መግባት ማይችለው ዜሮ የሚያደርገው ብቻ ነው ምክንያቱም አንዲፋይን ከታች ስለሚያደርግ እና የዚህ ዶሜን የሚሆነው ኦል ሪል ነምበር ኤክሴፕት 1 የዚህ ኦል ሪል ነምበር
except 1 ነው ስለዚህ አንድ ሲቀርማ ምን ማለት ነው ሁለኛ ይሄንን በኢንተርቫል سنናስቀምጥ negative infinity up to 1 union 1 up to positive infinity ያለው ነው ማለት ነው ይሄ interval of differentiability አችን ይሆናል እዚህ ይሄው a ላይ እናገኛለን አሁን ነው negative 1 up to 1 union 1 up to positive infinity የሚለው ምናችን ነው የሚሆነው which is our interval of differentiability for the function ይሄውና ስለዚህ እንደዚህ ፈርስት ዴሪቫቲቭን ሰርተን የሱን ዶሜን መናገር እንደሆነ ነግሬያችኋለሁ ተመልከቱ እንደገና አሁንም 25ኛን ጥያቄ እንደዚህ ደግሞ ላሳያችሁ ይሄውና 25ኛን ኢንተርቫል ኦፍ ዲፈረንሺያቢሊቲ ነው የዚህን ፋንክሽን ዴሪቫቲቭ ነው የምንፈልገው ፕሊስ ልጆች እቺኛዋ 1 over x minus 1 ቪዲዮአችንን አጠራርገን ለመጨረስ ዴሪቫቲቫችን ኮሸንት ሩል ነው የምንጠቀመው ኮሸንት ሩል ስንጠቀም minus 1 over x minus 1 ዘ ሆል ስኩዌር ይመጣል ይሄ ኮሸንት ሩል ነው ከላይ ያለውን ዴሪቬት አድርገን ሲባዛ በታችኛው ሲቀነስ የታችኛው ዴሪቬት ሆኖ ሲባዛ በላይኛው ይሄ ነው የሚመጣልን ኦቨር ዘ ዲኖሚኔተር ስኩዌር ከዛ ግን የራዲካሉን ዴሪቫቲቭ አንዴ ተመልከቱልኝ ራዲካል እንዲህ ብያቸዋለሁ 1 over 2 ራዲካል ብያቸዋለሁ ከዛ ውስጡ ያለውን እንጽፋለን ማለት 4 minus x square ከዚህ በኋላ ምን አለ ውስጥ ያለውን ደግሞ ዴሪቬት እናረጋለን 4 minus x square ዴሪቬት ሲሆን minus 2x እናገኛለን ማለት ነው ስለዚህ እዚህ ጋር ሁለቱን ነው በሁለት አጣፍተን አሁን የዴሪቫቲቭ ቅርጽ አይደለም በኋላነት minus 1 over x minus 1 ዘውል ስኩዌር አለን ከዚያ ደግሞ ይሄውጭ minus minus ይሄ ነገር ፕላስ ይሆንና 1 over ምን ይኖረናል x over sorry x over ለምን እዚህ ጋር x ስላልን ነው ልጆች x over under radical 4 minus x square ነው አሁን ዶሜናችን በእነዚህ ዲፔንደንት ነው በእነዚህ ዲፔንደንት ነው ስንል ተመልከቱ እዚህ ጋር የx ዋጋ 1 መሆን አይችልም x different from 1 ነው አንደኛው እንደገና ደግሞ ይሄኛው this 4 minus x square must be it is greater than there not equal to ለምን ዲኖሚኔተር ላይ ስላል ራዲካል ውስጥ ስላል ኔጌቲቭ መሆን የለበትም ዜሮም ደግሞ መሆን የለበትም ይሄንን ዶሜን ነው አሁን መስራት የሚጠበቅብን ማለት ነው ያኔ ኢንተርቫል ኦፍ ዲፈረንሺያቢሊቲያችንን አግኝተናል ማለት ነው ልጆች ስለዚህ እንምጣ አሁን ይሄንን እንስራ ይው ቀለል ባለ ቋንቋ ኳድራቲክ ኢንኢኳሊቲን ባይ ዘ ዌይ ስትፈልጉ ሳይን ቻርት የትኛውንም ሜተድ መጠቀም ትችላላችሁ ግን ቀለል አድርጌ ነው አንዴ ላሳያችሁ ይው ግሬተር ዛን 0 ነው ማይነስ x ስኩዌር አረግን ግሬተር ዛን ይሄን አራት ወዲህ ብናሳልፍ ኔጌቲቭ 4 ነው ቦዝ ሳይድ በኔጌቲቭ ብናባዛው x ስኩዌር ሌዛ 4 ይሆናል ከዛ ቦዝ ሳይድ ራዲካል ይው ስኩዌር ሩት አፕላይ ብናደርግ ይሄ አብሶሉት ቫልዩ ኦፍ x ይመጣል ሌዛ 2 ነው የሚሆነው አብሶሉት ቫልዩ ኢንኢኳሊቲ ደግሞ ካለን ሌዛን ካለ ማይነስ 2 ሌዛን x x ሌዛ 2 ነው የሚሆነው ማለት ነው አሁን ይሄንን እንዳለ አንወስድም ምክንያቱም በእነዚህ መካከል አንድ አለ different from 1 ብለናል ስለዚህ በኔጌቲቭ 2 እና በሁለት መካከል አንድ ስላለ አሁን interval of differentiability ወይ ዶሜኑን ስንጽፍ እንዲህ ነው የምናደርገው ከኔጌቲቭ 2 እስከ 1 እንመጣና union ከዛ ደግሞ ከአንድ እስከ positive sorry ከአንድ እስከ 2 ደግሞ እንሄዳለን እንደዚህ እናስተካክለው ከኔጌቲቭ 2 እስከ 1 union ከአንድ እስከ 2 ነው የምንሄደው ማለት ነው ለምን በኔጌቲቭ 2 እና በፖዚቲቭ 2 መካከል ነው የሚሆነው ከዚያ ማን ላይ ሲንደርስ ግን አንድ ላይ ደግሞ ኢንክሉድ እንዳያደርግ በዚህ መልኩ እንከፍላለን ይሄ ኢንተርቫል ኦፍ ዲፈረንሺያቢሊቲያችን ይሆናል ይሄው እዚህ እናገኛለን እቹት እዚች ጋር ይሄን ማን ላይ ዲ ላይ እናገኘው ይሄው ይሄንን ነው ዲን ተመልከቱ ማይነስ 2 አቱ 1 1 አቱ 2 የሚለው አንድ ላይ ምን ስለሚሆን ይሄን አይታችኋል ሲ ላይ ተመለከታችሁ ሲ ላይ ቀጥታ ኢንሰርተን ያመጣ ነው ያለው ግን ዲፈረንት ፍሮም 1 ደግሞ ያንደኛው ፓርት ላይ አለና interval of differentiability እንግዲህ በዚህ ልክ አሳይቻችኋለሁ ለምን ከፈርስት ዴሪቫቲቭ ጋር ሪሌተድ ነው ቀደም ያለ አመት ላይ እንዳሳየዋችሁ ፈርስት ዴሪቫቲቭ interval of differentiability የሚል ጥያቄ ተመልክታችኋል ስለዚህ ዛሬ በዚህ ክፍል 26 ያሳየዋችሁ ሁለት ነገር ነው የምንጠብቀው ስለዚህ 30 ጥያቄ ደርሰናል 50 ከመቶ አግኝተናል ልጆችና 30 ላይ እንገኛለን እንጨምራለን እንቀጥላለን እንደዚህ ያደረግን ይህ ክፍል 26ታችን ነው እንግዲህ እናንተ ወደ ምትሳተፉበት ያቄጃችሁ የመጣው ነው ፕሊስ ዩኒት 4 ላይ ጊዜያችሁን ኢንቨስት ማድረግ ይጠበቅባችኋል እንዳልኳችሁ ያን ጊዜ ኢንቨስት ማድረግ ጥያቄዎቻችሁን እንድትሰሩ በደንብ ነው የሚረዳችሁ ተመልከቱ እዚህ ጋር 46ኛ 47ኛም ጥያቄ የፈርስት ዴሪቬቲቭ ኤፍ ፕራይም ነው የሚለው እዚህ ጋር ኤፍ ፕራይም ኦፍ ኤክስ ነው የሚፈልገው እኔ ግን እናንተ እንድትሳተፉ የፈለኩት 47ኛ ጥያቄ ነው ሁለቱም የፈርስት ዴሪቫቲቭ ናቸው እንግዲህ እናንተም ጋር እንደዚህ በሽ ይሆናል ተብሎ ይጠበቃል እሺ 47ኛን ኮሜንት ላይ ተሳተፉ ፕሊስ ልጆች ኮሜንት ላይ መሳተፋችሁ በጣም በጣም ቻናሌን እንዲወጣ ያደረገው ነው ቫይራል እየወጣ ነው በጣም አመሰግናችኋለሁ ቴንክ ዩ በርቱ እንግዲህ ይሄውና 47ኛ ጥያቄ ኢፍ ኤፍ ኦፍ ኤክስ ኢኳል ቱ 4 ማይነስ ኤክስ ስኩዌር ሳይን ኤክስ then which of the following expression describes f prime of x or the first derivative is there a b c or d ተሳተፉ ኮሜንት ላይ ተሳተፉ ለዚህ ቻናል አዲስ የሆናችሁ ቻናሌን ሰብስክራይብ ማድረግ አትርሱ ሌሎች ነባሮች ላይክ ሼር ይደረግ to learn mathematics do mathematics bye